ዛሬ የምሰራላችሁ ስቴክ በርገር ነው። ለስላሳ ስቴክ ስጋ አዘጋጅቻለሁ። ጨውና ቁንዶ በርበሬ ላደርጋለሁ። ይሄ ቁንዶ በርበሬ ነው። አሁን በሁለቱ በኩል አርጉት። ማጂክ ስጋው ላስቀምጦ በርገር ሶስ ልስራ። አሁን ማዮኔዝ ላደርጋለሁ። በጣም ብዙ እንደዚህ ነው ሶስ የሚሰራው። ፈሳች። አሁን ኬቻፕ ላደርጋለሁ። አሁን አቺቶ ላደርጋለሁ። የተፈጨ ነጭ ሽንኩርት ላደርጋለሁ። አሁን ልትማሰል። አሁን ልትቀመስ። እንደዚህ ነው የምትሰራው። አሁን ለመጥበስ የገበታ ቅቤ ላደርጋለሁ። አሁን ባርቢኪው ሶስ ላደርጋለሁ። ሁለት ፍሬ ነጭ ሽንኩርት ላደርጋለሁ። አሁን ለማስለዋለሁ። አሁን ስጋው ላደርጋለሁ። ቀስ ብላችሁ ካረጋችሁ አትጠብሱም። በማንኪያ ከላይ ሶስ አድርጉ። ስቴክ በጣም ሲበስል አልወድም። እናንተ እንዴት ነው የምትወዱት? ኮሜንት ላይ ጻፉኝ። አሁን ልትገልበጥ። እኔ ሽታ በስመ አብ ወወልድ። ሽንኩርትና ቲማቲም አብሬ ልጠብሳለሁ። ስጋ የጠበስኩበት ዳቦ ቶስት ላደርጋለሁ። ዳቦ ቶስት ሲደረግ ይጣፍጣል። የሰራው ስቴክ አያምርም? ግበጡኝ ይላል። አሁን ልደርድር። ቲማቲም ላደርጋለሁ። አሁን ሽንኩርት ላደርጋለሁ። አሁን የሰራው ሶስ ላፈስበታለሁ። አሁን ወዶ ነገር ላደርግ ነው። ቺዝ የሚያምር ስቴክ በርገር እንደዚህ ነው የሚሰራው። አሁን ገምጬ ላሳያችኋለሁ። ስማም በወልሲጥም ትደገም። እቺን ቤታችሁ ሞክሯት። በጣም ነው የምትጠማው። ዲሊሽስ። በጣም ነው ጣፍጦ። ቤታችሁ ስሩ። መደፋል ጎበገብ ካለ ኮሜንት ላይ አጣፉኝ። ኮፒ ሼር ላይ ካድርጉ። ከፈለጋችሁ ፎሎ አድርጉኝ። ባባ